ሰላም ሰላም መምህር አያለው እባላለሁ። ያው እንግዲህ ሲቲዘንሺፕ ኤዱኬሽን ግሬድ 8 ኤንድ 7 ስታርት እንዳደረግን የታወቀ ነው። ለዩቱቤ መጀመሪያ አዲስ የሆናችሁ ሳብስክራይብ በማድረግ እንዲጀምሩ፣ ለሌሎች ደግሞ ስምንተኛ ክፍል ለሆኑ ተማሪዎች ሼር እንዲታደርጉ እጠይቃለሁ። ዛሬ የስምንተኛ ክፍል እናያለን። ዩኒት 3 ኒው ቶፒክን ነው የምናየው ማለት ነው። እንግዲህ ኮሜንታችሁን በማስቀመጥ ጀምሩ እላለሁ። ደግሞ ሼር ማድረጋችሁንም እንዳትረሱ አደራችሁ፣ ሼር አድርጉልኝ። እንግዲህ ዛሬ የምንጀምረው ዩኒት 3 ነው ማለት ነው። ዩኒት 3 አብረን እናያለን ማለት ነው። ዩኒት 3 ዲሞክራሲ የሚለውን ነው የምናየው። እስቲ ምንድነው ዲሞክራሲ? እዚህ ጋር እንደሚታዩት ድምጽ ሲሰጥ ታያላችሁ። ሰው ቮት ሲያደርግ ድምጽ ሲሰጥ ቮት ሲያደርግ ታያላችሁ። እንግዲህ ፍሪ ፌር ኤንድ ፕሬዲክ ኢሌክሽን የሚለውን እዚህ ላይ በደንብ እናያለን። ዲሞክራሲ ላይ ማለት ነው። ዲሞክራሲ ምንድነው? ዲሞክራሲ ምንድነው? መብት ማለት ነው። መብት ምንድነው? ዲሞክራሲ ብለን እንጠራለን ማለት ነው። መብት ዲሞክራሲ ብለን እንጠራለን። ዲሞክራሲ መብት ስንል ደግሞ ምን ማለት ነው? ዲሞክራሲ ስንል ዲሞክራሲ is the rule of people ማለት ነው። the rule of people rule of people ማለት ነው። rule people ማለት ነው። የህዝብ አገዛዝ rule of people ዲሞክራሲ is the rule of people means መብት ማለት የህዝብ አገዛዝ ማለት ነው። የህዝብ አገዛዝ ማለት ነው። መብት ነው ሲባል መብት ማለት የህዝብ አገዛዝ ነው። ራሱ ህዝብ ህግ አውጥቶ ሬጉሌሽን አውጥቶ የሚተዳደርበት እንዲሁም ደግሞ ይሄን በነፃነት የሚያደርገውን ነገር ያስቀመጠ እንደ ግዴታ ያስቀመጠ ያ የህዝብ አገዛዝ ዴሞክራሲ ብለን እንጠራለን። ትዝ የሚላችሁ ከሆነ ሰባተኛ ክፍል ዴሞክራሲ የሚል ቃል come from two Greek word ነው የመጣ ብለናል። ዴሞና ክራቶ የሚል ዴሞና ክራቶ ከሚል ከሁለት ቃል ነው የመጣ ብለናል። ዴሞና ክራቶ ከሚል ሁለት ቃል ነው የመጣ ብለናል። ዴሞ ምንድነው? ዴሞ what is ዴሞ? ዴሞ ምንድነው? ዴሞ means people ማለት ነው። በግሪክ ዴሞ ይባላል። ህዝብ ምን ተብሎ ይጠራል? ዴሞ ተብሎ ይጠራል። ስለዚህ በእንግሊዘኛ people ማለት ነው። ዴሞ means people። ክራቶ ማለት ደግሞ ምንድነው? ሩል ማለት ነው። ሩል አገዛዝ ማለት ነው። ህግም ነው፣ ግን እዚህ ጋር ምንድነው ኮንቴክስቱ? አገዛዝ ማለት ነው። ሩል ስንል አገዛዝ፣ ዴሞ ምንድነው? people። ክራቶ ደግሞ ሩል ነው፣ አገዛዝ ነው ማለት ነው። ዴሞክራሲ means the rule of people ማለት ነው። the power of people አይደል? the authority of people ማለት ነው። ዲሞክራሲ ስንል ማለት ነው። ዲሞክራሲ ማለት the rule of people ነው ማለት ነው። ስለዚህ ኪወርዶቹ እዚህ ላይ የምናየው በደንብ ሶቨሪጂኒቲ ሉዓላዊነት፣ ኮንስቲቱሽን ህገ መንግስት ምን እንደሆነ፣ ፍሪደም ነፃነት፣ ፒፕልስ ህዝብ ምን እንደሆነ እንግዲህ የስቴት ኤሌመንት ነው አንዱ። ኢሌክሽን ምን እንደሆነ፣ ቫልዩ እሴቶች፣ ምርጫ እሴቶች፣ ሩል ኦፍ ሎው የህግ በላይነት ስንል ሁሉም ሰው በህግ ፊት እኩል ነው። ኦል ዘ ፒፕል ኢኳል ቢፎር ዘ ሎው ማለት ነው። ፕሪንሲፕል መመሪያዎቹ፣ ኢንዲጂነስ ኢንስቲቱሽን አገር በቀል ተቋማቶች ምን እንደሆነ ኪወርዶቹ እነዚህ ቁልፍ ቃሎችን እናያለን ማለት ነው። እንግዲህ መጨረሻ ላይ ማወቅ ያለባችሁ ዘ ኮንሰፕት ኦፍ ዴሞክራሲ ምን እንደሆነ፣ ፋንዳሜንታል ፕሪንሲፕል ኦፍ ዴሞክራሲ፣ ቫልዩ ኦፍ ዴሞክራሲ፣ ኢምፖርታንስ ኢንዲጂነስ ዴሞክራሲ፣ ቫልዩ ኤንድ ኢንስቲቱሽን፣ ዘ ቻሌንጅ ኤንድ ኦፖርቹኒቲ ኦፍ ዴሞክራሲ ኢን ኢትዮጵያ። ስለዚህ የኮንሰፕት ኦፍ ዴሞክራሲ የዴሞክራሲ የመብት ጽንሰ ሀሳብ እንረዳለን። መሰረታዊ መሪዎች የምንለው ፋንዳሜንታል ወይም ፋንዳሜንታል ሚንስ ቤዚክ ማለት ነው። ወይም ፒላር ፕሪንሲፕል ኦፍ ዴሞክራሲ ወይም ቤዚክ ፕሪንሲፕል ኦፍ ዴሞክራሲ መሰረታዊ የዴሞክራሲ መሪዎች የሚባሉ የዴሞክራሲ እሴቶች ቫልዩ ኦፍ ዴሞክራሲ የምንለው ጥቅሜታ ምንድነው? አገር በቀል የዴሞክራሲ እሴቶችና ተቋማት ጥቅማቸው እና ቻሌንጆቹ እንደ ኦፖርቹኒቲ ዴሞክራሲ ቻሌንጆቹ ምንድነው? ተጽዕኖ ያደረጉ በኢንዲጂነስ ኦፍ ዴሞክራሲ ላይ ተጽዕኖ ያሳደርጉ ደግሞ እድልን የከፈተ ኢንዲጂነስ ኦፍ ዴሞክራሲ ኢን ኢትዮጵያ ምን እንደሆነ እናያለን ማለት ነው። Today we see the concept of democracy. At this end of this section you will be able to understand the concept of democracy, appreciate democracy way of life,
እነዚህን ታውቃላችሁ ማለት ነው ከተማርን በኋላ ኦኬ remember it democracy is a political system ዴሞክራሲ ራሱ የፖለቲካ ዘዴ ነው አንዱ in which the people holding supreme political power ስለዚህ ህዝብ ምን አድርገዋል የፖለቲካን ስልጣን ሙሉ በማን እጅ ነው ይላል በህዝብ እጅ ነው የፖለቲካ ስልጣን ሙሉ የፖለቲካ ዘዴ ሙሉ አያችሁ የፖለቲካው ዘዴ በሙሉ የፖለቲካ ስልጣን በሙሉ በህዝብ እጅ ከሆነ hold supreme political power በህዝብ እጅ ከሆነ ምን ይባላል ዲሞክራሲ አየ የህዝብ አገዛዝ ብለን እንጠራለን ማለት ነው it is up to the people to empower and dethrone the leader currently in and out of power አያችሁ ህዝቡ ምን ማድረግ ይችላል አንድን መሪ empower ማድረግ መሾም ይችላል dethrone ማውረድም ይችላል ቶርን ማለት ዙፋን dethrone ስንል ከዙፋን ማውረድ ማለት ነው መሪውን በዙፋን ላይ ማውጣት ይችላል ከዙፋን ማውረድ ይችላል ስለዚህ empower ህዝብ ካለው ምን ተብሎ ይጠራል ዲሞክራሲ ብለን እንጠራለን the fundamental concept of democracy is freedom ስለዚህ መሰረታዊ የዲሞክራሲ ጽንሰ ሐሳብ ምንድነው ነፃነት የሚል ነው freedom የሚለው ነው ማለት ነው እንግዲህ especially grade 7 education ላይ chapter 3 ላይ discussion of democracy ተወያይታችኋል ማለት ነው ስለዚህ ወደ 8ኛ ክፍል ደግሞ ያስቀመጠውን ስናይ ዴሞክራሲ ምን እንደሆነ እናያለን ስለዚህ however most part of society democracy is misunderstanding as lawlessness or arbitrariness ስለዚህ አብዛኛ የሶሳይቲ ክፍል ወይ የህብረተሰባችን ክፍል ዴሞክራሲ ሚስ አንደርስታንድድ ያደርጋሉ ምን ማለት ነው ሚስ አንደርስታንድ ማድረግ ትክክለኛ ባልሆነ መንገድ ይገነዘቡታል ዴሞክራሲ ምን ላውለስነስ ህግ የሌለውና በዘፈቀድ ዝም ብሎ የመጣ ይመስላችኋል ዴሞክራሲ ማለት for example student may have leave class in the middle of session claim that was democratic decision ስለዚህ ተማሪ ትምህርት ቤት ለቀው በመውጣቱ የዴሞክራሲ ውሳኔ ይፈልጋል ይላል is incorrect understanding of democracy ይሄ ትክክለኛ አረዳድ አይደለም ዴሞክራሲ ማለት ነው ምክንያቱም ተማሪ የመማር ግዴታ አለበት ማለት ነው ግዴታ ከመብት ጋር ነው የተያያዘ because it act without regarding for the rule and the regulation ህጉን ሳይጠብቅ ሩሉን ሳይጠብቅ ደንቡን ሳይጠብቅ መውጣት አይችልም ማለት ነው the rule of law is fundamental principle of democracy ስለዚህ የህግ በላይነት ምንድነው መሰረታዊ የዴሞክራሲ ምንድነው መሪ ሆኖ ማለት ነው misunderstanding existing not only at most basic society level ስለዚህ misunderstanding ትክክለኛ ያልሆነ ግንዛቤ በህብረተሰቡ ብቻ አይደለም የሚከሰተው እንደዛ ነገር ማለት ነው it also concept that politician ሰዎች ወይ በተማሩ ሰዎች መካከልም misunderstanding ይከሰታል እንዲሁም ዴሞክራሲን ለሚስዩዝ ይጠቀሙታል at time when various leader claim popular support to claim the cover ዴሞክራሲ ስለዚህ ዴሞክራሲ ሶሳይቲ ብቻ አይደለም ሚስአንደርስታንድ የሚያደርገው ፖለቲሻን እንኳንስ ሚስአንደርስታንድ አረዳድ ይረዳሉ ማለት ነው አንዳንድ ጊዜ ማለት ነው ዲሞክራሲ is more than just a political system ከፖለቲካል ሲስተም ከምንለው ይልቅ ዴሞክራሲ ከዛም በለጠ የራሱ የሆነ ምን አለ ትርጉም አለው however it is also a way of life የህይወት መንገድ ነው ህይወታችን መምራት የሚችል የህይወት መንገድ ነው it is accumulate effective of how you interact with other in our society ስለዚህ ከህብረተሰቡ ጋር እንዴት ነው ውጤታማ የሆነ ግንኙነት መስረት የምንችለው መገናኘት የምንችለው የሚለው የሚወስነው ማን ነው ዲሞክራሲ ነው ማለት ነው ዲሞክራሲ ነው መወሰን የሚችለው ማለት ነው for example ለምሳሌ your relation with your classmate whether you cooperating with each other tolerance diversity and respect other ethnicity religion and linguistic identity are key indicator of democracy of life ስለዚህ ዴሞክራሲ ካለ ምን መኖር አለበት ይላል ቶለረንስ መኖር አለበት ቶለረንስ means መቻቻል ማለት ነው ምክንያቱም ከክላስሜት ጓደኞቻችሁ ጋር ከክፍል ጓደኞቻችሁ ጋር ሲተገናኙ እርስ በርስ መተባበር አለባችሁ ቶለረንስ ዳይቨርሲቲ ዲፈረንሲቲ ልዩነትን መቀበል አለባችሁ እርስ በርስ መተባበር አለባችሁ በምን ልዩ ልትሆኑ በኢትኒክ በጎሳ በሃይማኖት በቋንቋ linguistic identity key indicator democracy of life ነው ይሄ የሚያመለክተው when this become the culture of society eventually become the culture of country making democratization easier ማድረግ ይችላል ማለት ነው can democracy emerge simply because we desire it democracy እንደምናስበው በቀላሉ ነው የተገኘ ነው አይደለም
democracy other hand cannot be developed simply because we want to eat it. democracy በቀላሉ አላደገም ማለት ነው እኛ እንደምንፈልገው the existence well structured and well functioning institutions mandatory with a body of standard and the ruling and the will of society whole. Democratic institution and the process must also encourage decentralized local and regional government and administration. ስለዚህ ለዲሞክራሲ እድገት ምን ያስፈልጋል? ተቋማት ያስፈልጋሉ። የዲሞክራሲ ተቋማት ያስፈልጋሉ። ስለዚህ የዲሞክራሲ ተቋማት ካሉ ምንን ያበረታታሉ? ኢንካሬጅ ያደርጋሉ። ዲሴንትራላይዝ ሎካል አያችሁ ሴንትራላይዝ ፓወር ሳይሆን ዲሴንትራላይዝ ሼሪንግ ኦፍ ፓወር የሚያስፈልገውን እንዲያደርጉ ያበረታታል ማለት ነው ሪጂናል ገቨርንመንት አድሚኒስትሬሽን ዲሴንትራላይዝ እንደሆነ which both the right and the necessity for broadening the base public participation ስለዚህ ትልቁ ለዲሞክራሲ በር ከፋች ምንና ማን ነው ፐብሊክ ፓርቲሲፓንት የህዝብ ተሳትፎ ካለ ነው ማለት ነው ከዚህ ስተዲ እንግዲህ እናንተው አንብቡ ስለዚህ ኮንሴፕት ኦፍ ዲሞክራሲ ይሄንን ይመስላል ማለት ነው እንግዲህ ቀጣይ ደግሞ የምናየው the fundamental principle of democracy መሰረታዊ የዲሞክራሲ መሪዎች የምንለው ማለት ነው መሰረታዊ የዲሞክራሲ መሪዎችን በደንብ እናያለን ማለት ነው ምን እንደሆነ ለምሳሌ ዛሬ አንዱን ብናይ fundamental principle of democracy the first is popular sovereignty የህዝብ ሉዓላዊነት የምንለው የመጀመሪያ የህዝብ ሉዓላዊነት ነው ማለት ነው this fundamental principle of democracy because refer to very foundation of democracy ለዲሞክራሲ መሰረት ማን ነው የህዝብ ሉዓላዊነት ነው ማለት ነው only the consent government which consists of all citizen state legitimate source of government authority ስለዚህ የመንግስት ስልጣን ለመንግስት ስልጣን ሰጪው ማን ነው ህዝብ ነው ማለት ነው ህጋዊ ምንጭ የስልጣን ህጋዊ ምንጭ ለመንግስት ህዝብ ነው ህዝብ ኮንዳሞ ምንድነው ፖፑላር ሶቨሬኒቲ ብለን እንጠራለን the people give the consonant through the regular elected represent all constitutional change are approved ስለዚህ ህዝቡ መሪውን ህጋዊ በሆነ መንገድ ተወካዮችን መምረጥ ይችላል በራሳቸው ፍቃደኝነት ኮንሰንት መሆን ይችላል መምረጥ ይችላል ማጽደቅም ይችላል ስለዚህ አንዱ basic fundamental principle of democracy popular sovereignty ነው supremacy constitution የመንግስት የበላይነት አለ እንግዲህ እነዚህን ቀጣይ ክፍላችን እናያለን ማለት ነው ኦኬ ስለተከታተላችሁኝ አመሰግናለሁ ሰብስክራይብ ማድረጋችሁን እንዳትረሱ መልካም ጊዜ ይሁንላችሁ